ወይን እንግዲህ መጀመሪያ ሊሪክስ እኔ ታቂያለሽ ሊሪክስ ላይ ያለኝ እና አቋም ዝም ብለሽ አትላጥም እንዴ እሺ ቲፒካል ዋጋሽ ስንት ነው አንድ ዘፈን ስገኝ እሺ እንደ ከረንት ይቅቅል እነሱ የሚያዋጣ እንደ ከረንት ይቅቅል ዋጋ ይመስላል ደስ ነው ታዋጣለ አህ እኔ ዘፍናለሁ ካዋጣ አዋጣችሁ ላይ የሚገባኝ ገንዘብ ከሰጣው ለመጣው ሰለይ ለፍርሽ አቤት አረ የመጀመሪያው ሰው ነው እኔ አጃ በማግኖስ ይጣጣ ማቀው ማቀው በሷስ መሰልከው አንተ ሰደሩ ዋው ማራሎ ለከናው እና ለብርዱ ቢል እንደይወጣ ባት ሰርቪስ ቻርጅ ብራው ነው አባባ ሰሙ ማርሊን ይዞ ማርሊን በዚህ በዛ ደግሞ ኤልሞን አይየል ማለት ነው ካርቶን ፊልም ላይ ቢሰራ እንተና ነው ሰይስ እንተን ማዳጋስካር ላይ ያለው አሳማ እይ ጉማሬ ነገሩ ማዳጋስካር ላይ ያለው ማን ነበር ሰው ቺኮ አ ግመ ከጭዱ ነው በቃ እሱ ጎሽ አለ ጎሽ ከጭዱ ነው እኔ ነኝ አዎ ከጭዱ አንተ ነህ አይ እኔ ታየው እኔ ብሮ ዶንኪ አራላሽ እንዴ ነው ነው ያለው በቃ እና ሰጥቻለሁ ዲ እኔ ነው ማለት መጀመሪያ ማለት የናንተ አክብጨው እኮ ነው ታሪማ ላይ ነው አራበታ ጀምር ምሮ ምን ሰራ ቤት ነይ ነይ ለዩ ለዩ ለሽ ለሽ ይበዚህ ልጅ ተቃጠልኩሽ ይጨለጥሽ አረላሽ ተኩስ ኮንክሪት ነው ሰማ መሰረት እየወጣ ነው አሁን ፋውንዴሽን አባቴ ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ዛሬ ቀይረው አውራውያን ማይ ጋስ ከኮ ኖርማል እሺ አውራውያን እና ለሙቀቱ እቺ እንትና በማር ነው የተሰራችሁ አነጋጋሪ ነች አነጋጋሪ ለነላት ነው ይችላል እሺ ታለ ብራዘር ታዲያ ማጥጣ ከሆነ ሰው ሲያናድድ በመዳን አጣጣ እኔ ስጣጣ አሩ አጣጣ ትሽ ይ ሲያስጣላ ይሄ ጥሩ ነው ያለው እሺ በቃ ሰጆት አይ እስቲ አንድ ፍትብሽ ነው ወደት ለምን ፎከስ ማድረግ አልቻለ አስቀምጦና ምራ ይብረድ ተው ለማንኛውም ዛሬ ተመለስነው በያምሉ
ያምሉ ሞላ እስቲ አንዱ ለዘፈን ተለቀደች ያምሉ ሞላ እስካሁን ግን ያምሉ የቱ ነው ጭንቅላት ላይ ቀረው ዘፈን አንተ ፔፖኒ አረ አይደለም ጻድቄ ጻድቄማ ጻድቄ የስ የት መብየት ከመልክ አንደኛ መልከ መልከ ቢትከው በቃዩ እስቲ አሁን ደሞ ጽናት የሚለው መጀመሪያ እንስማ ጽናት ግን አቤት ምትል ጅክኮ ተኖራለች ይሄን ቪዲዮ ምታይ ወይ ጀለ ጽናት አሰ ድንገት ስትላይ እንደ ወጡ እንደ በቲቪ በኩል ምናም ራስ እኮ ነው ፊት ሰጠው ማን ምን ብሎ ነው ፊት ሰጠሽ ኳሊቲ ያለው ሙዚቃ አው ኳሊቲ በቃ ውርድ ነው የሚለው ታቃለ ቁርጥም ጨም ይተጋ የድምጽ ቢሆን ሰኒ መስላል አይደለ አረላሽ በጣም ነው ቸክቸካ ያረጋግጥ ግዳ ቆይ ስሙ ድሩብ ሲልም ጾ አረ ማርያም ነገር ይሆነ በጣም እንትን አምጥቶታል እንዴ ለበለ የሆነ ቫይብ ፈጥሯል አሁን ይሄ አልበም አመት በኋላ አመት በኋላ የሚላል አልበም አይደለ አውድ አመት ይሆነ አልበም ነው የሚሆነው ሲያልቅ አውጥቷቸው ፈገግታንጃ አይ ግጥም ሰማይ ፈገግታንጂ ክፉ መሽታየ መውደዴ አይደለም መቻጣው ነው መቻታየ መቻጣው ምን መሻቴን ፈገግታይ መቻጣው እኔ በምን እንደተረዳው ታቃለ ፈገግታይ ነገረብኝ እንጂ እኔ አልነገርኩትም ለሱ አይነት ቫይብ ነበር የሰማሁት ግን አይደለም አይደለም ግን ይሄ ሐሳብ ራሱ ደስ አይልም በጣም አንደኛ ሐሳብ እሺ እና ደሞ ያውል ፌመስ ያለው ነው አርቲስት ነው የሚጣቀመው ነገር ነው እንጂ ايه ታካለ ሃይማኖታዊ መዝሙርም ይመስላል ፊቱ ፈቱ ይፈታሃቴ አይደል ያለችው ይሄ በደንብ ነው ሰሞን ዘፈን ስሟ ደግሞ ደስ ሲል መና ወረደ ያት ማረም ነው ደስ ይላል መና ወረደ ግን አይ ያባቷን ስም መጥለ ስታስረው በጣም ግርድ ነው ወረደ ከደረጃ ለማ ካልገው ጥያቄ አረ ወረደ ምን ሆናችሁ ቆይ ለምን ወረደ ገይ አሁን ሙዚቃ እንደ ያክለ እናረጋ ይደገም አረ ሽብ የራስ ስራኩን ማለት ያ በሻ ስታይል በአዲስ እንትን ነው ያመጣው አዎ በኳሊቲ ጸጥ ተባለ ማለት ነው አዎ ሰሚጭስ የዘሩባቤል ማዘር እኮ ናቸው ዘሩባቤልን አይመስሉም የምር ነው ማርያም ከሱ ጋር እንዴት ተገናኙ ወንድም እኮ ነው ያምሩ ሞላ እና ዘሩባቤል ሞላ እኮ ነው ማርያም የቅርብ ወንድም ማለት ነው በእናት እና በአባት ይገናኙ እንዴ የዘሩባቤል አይ ያምሩ ማዘር አትል ዘሩባቤል ነው የሚመስሉት ኦኬ ኦኬ እስቲ ቆይ ፖዝ እናድርግ
አዎ በጣም ነው ያምሩ ራሱ በጣም ቆንጆ በጣም ይመስላል ያ በዘመን እንዴት ተመስላለች እነሱ እሺ አረንጃን እንስማ አዎ ይሄ እንዴት ነው ይሄ ዘኔ ተምዱ ደስ ይላል ደስ ይላል አዎ እኔ በቃ ያው ጋር thank you አፌ ቆረጥ ምንድነው ማሲንቆ የሚጠቀምበት ነው በጣም ደስ ይላል አረንጃ እንዴ እቺ እንትን አይደለች እንዴ ኦፔራ ምዘፍ አዎ ዘማ ለምንድነው ተታይ መጣችሁ ነው እንዴ ሲናበራ ታይ ታውቃለህ አረንጃ ምን ስፖንሰር ምን አናግኝታን ሄደችው የት ኦፔራ ለተማ ጨርስ አይደል ኦፔራ እኮ ምንም ጠቀም እኮ የለው ፋየርፎክስ ይሻላል ያማ አረክረውም ይያለ ያማል አገና ከማርኬት ፋንታ ከማላ መጣዚያ ሰብድ ነው የሚሄደው ማርያም ከፍለጋት ፈክታት ነው ይገመረ ነው ሁድራላይ ተሰንዝሮባል ነው ይመስላችሁ? አዎ ትላለች እንዴ? አረላሽ ወጥረባ ወጥረባ ምን መስፋበት ግን እኮ ታካቹ እና ሰንስሞ በማርያም ነስ እሺ አቤ በላት ያምሩ ግን እዚች ላይ ግን እቺ ነገር ብታያት ማለት ነበረባት አረብ አይ ግድምጽ ግን አላት ልጅቶ አይ እኔ እቺ ማጠረጠርኩ እንዴ ስታይል እየፈጠረ ነው ያለው ያምሉ አው የራስ መስለኝ ላይ በጣም እኔ እሱ ኤክስፐሪመንት ነው የሚሰራው ሙዚቃ ላይ ኮቨርስ ነው በጣም ባይ ዘ ወይ ካምባ ላይ ትለዩዋለ ያምሉ ያምሉ የሚሰራው አረ በጣም ያምራል ማረ ምን ኩበና ትብቸ ደንተ እስኩስ አስቀልከ እንደኔ ብቻ ብቻ ኢቨን ግጥምና ዘመን ከሱ ነው እንዴ? እስካሁን የሰማችሁ? አ በቃ ፕሮዲውሰር ነው። ቮይስ ድምጻቸው ነው የሚጠቀመው። ባይ ዘ ወይ ተክለኛ እንደው ፕሮዲውሰር በቃ እንዲ ነው መሆን ያለበት። ያራሱን እንትን ማለት አርቲስቶችን እየጠራ ዛፋኛ አንተ ጋስኪ መጣ ከመጣ ክሬዲት ካሱ እጪ ለማንም ክሬዲት ልሰጣችሁ እና ይሄን እንትን ለሰራው ልጅ በጣም ነው በዝ ነው በጣም ጽብት ያለ ነው እሺ አንድ ደሞ ሰው ማን ሰምተናል አልሰማነው ማች ነው ይሄ ይወጣ በቃ አንዲ በ15 ቀን ልዩነት ነው የሚለቀው እንደዚህ አይነት ሳውንድ ነው የማውቀው የጂጂ ሙዚቃ ላይ ነው ወይዘው ወይ እንደዚህ ሳ እ ይሄን እንደዚህ ማሰንቆ እስቲ ዝም በል አረላ ሰማ ምን ድምጽ አራሱ ይጂ ሰማ
ቆሙም ያስቀበጣው ሙዚቃ ገብቷል አለ ወላይተኛ ቢት እኮ ነው እኮ ኦኬ ያ ሻውን አውዱሙ አውዱሙ የሚያማር ባውደማ ባውደማ ወይዚህ ወጣን ጀምሮ ዲፕ ነው ማለት ቺሊ ገነ እንትን ሰውማ ነው በቃ ይበለ አይሰው ደሞ ዘፋኝ ወሳቋ ሲያምር በማረ የምን እንደነበር የሚባለው ያ ማሲንኮ ትልሽ አ አ ግን ሁሉም የሆነ ኮመን ነገር አላችሁ በጣም የሆነ የሚያመሳስላችሁ አለ ሴቶች ነው የሚቀያየሩ ግን ለምን ነው ኮንድ ጋር ያልሰራው ፔፖኒ ላይ እና ጻድቄ ላይ ነው አለም ያለው እንደ አንዴ ለዞ ትልቅ ሰው የለም ያለው ድረስ ይላል ሰማመች ሰማመች ፌላ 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 አ ፌላ ፌላ እዩ እጪ ፌላ ስሟ ነው አይደል ፌላ ኮታዲያ ሰምቼ ማለት ምን ነው ግዴታ ምን አንተ መስማት አለባችሁ እንዴ አህ የቺን ስም ታያችሁ አንደኛ ማርያም እስካሁን ከሰማችሁ ከሶስቱ የቱ ነው አሪፍ አህ ፈፈፍ ለኔ ሁለተኛው መስል ያው አንድ አለ ይሄ ደሞ ኪያ ነች ኪያ ማን ነች ፎቶ ይሄ ያምራል ከሁሉ ለምን ያስቲ ዘፈን ነው የማይመጣ እንትን ያለው ምን መስል ነው አጀማማ አ እንደዚህ ስሎ ዘፈን ከሰማሁ በጣም በጣም ማርያምን ቆይ ስለተ ያለ እንዳንረጋጋ እኮ ነው እና ያሪር ነጉም ያስቆብን እኮ ከዛ በቃ እዚህ ቡቲክ ስሳማ ሸለሰትል ካፌ ስስገባ ሸለሰትል የቡዘማንን ካበር ይለጣል በጣም በጣም ስለተ እንዳንረጋጋ እንዴት ተረጋጋለ ጣዋት ላይ ጊዜ ማን እንደተሰበ ተረጋጋለ ተረጋጋ ያምራል ከዛ ሲሸሽ ሲሸሽ ከዛ ከፍል ለፊት ኧረ ዳጊዲ ይመጣባል ገባ ለፈጣሪ የተጻፈ ሌተር ነው ባለጋሪ ባለጋሪው የሆነ እንትን ነው ገብሃል ባለጋሪን ፈጣሪ ነው እና ነፍሳትን ስለሚዘውር አትሰድብኝ የኔ የሆኑትን ውለታቸውን ከፍ ያልጨረስኩም አይነት እኮ ኮንሰርት ኦኬ ማርያም አጥዲ ነው መስሙት ይሄ ደሙ ወሽም ስማም ስሙት ቆይ ልስሞና እንዳልሽ ከሆነ ሁሉ ተመልካሽ ተማሪ በጣም ይሄ ነገ እቺ ፓርት ያስቴርን ዘፈን ይመስላል በቃ አንድ በዛ ጊዜ ካራ ኦርኬስትራ ነው አይደል የመጣው
ደሞ ሻክላው ምናን ስፒን ሲያርክ ስትም ምናም ነገር ማርያም በቃ በዛ ጊዜ ተዘፈነ ነው የሚወስደው። ኧረ በማርያም ኧረ ጥልቀት ቀድሞ ሊወርዱ አዎ ምን እንደሆነ ታስለ ፋሚሊዎች እኮ ነው ያው እናትና አባትም እስኪ አንተን ያሳፈሩና ወደዚህ ምድር ያመጡሃል ከዛ ምን ያደርጋሉ እነሱ ብዙ ጊዜ ይተታው ይወርዳሉ ሲደርሱ ከዛ ያለነሱ ደግሞ የኔ መሳፈር ምንም ትርጉም የለውም ስለዚህ ባለጋሪ አትሰድብኝ እኮ ነው አይ አዎ በጣም የሚገርም ነው ባለጋሪ አያቱ ግዴለ ባሪ አሪ እረላሽ ጊዜ ነው ባለጋሪ እንደዛ ነው ማለት ጊዜ እኔ ያው ጂሰስ እኔ ፈጣሪ ነው አምጥለ ያው ጊዜም እኮ ፈጣሪ እኮ ነው ልክ ነው ሁለቱም ያስገኝ ደሞ ጊዜ ባይኖር እሷም ማትመጣም ነበር አዩ ገባ አይደል አ ማለት የምር በጣም ሲበዛ ዲፕ የሆነ ዘፈን በጣም ማርያምን አያምሉ ለምን ያምሉ ማለት ነው ሞላ ነው የምር ሞልቷል አ እንደፈስ አ በጣም ቢስ ነው ቀልድ እንደፈስ ፈሳ እንዳትፈሳልኩት ሞልተ ራይት ሽሚዝም በእንጂ ምን አንቺ ዝም በይ እሱ ጀጀርጊ አ ዩ ወቁ ኦኬ ማልፊሽ መስሎሽ ነው እና እንዴት አያያችሁት ስናጠቃል ነው ስናጠቃል በጣም ምርጥ ነው ማርያም እና ደግመሽ ተማያችኋለሽ አዎ በተለይ ይሄኛው በጣም እ ፈሪሽን ዲላል ረዶ ከሰማ አዎ አይ መልሰም ማሰሙ ነገር አለ እ ዩ ወሰማም ምን ትከለኛ እንት ነው ታክሲ ውስጥ ሱስታሪ አይቆጣ ብቻ በጣም እጅግ በጣም ሲበዛና የትኛው ተመቸው? እኔ አወይ እኔም አወይ እኔ ግን ያኛው ነው የተመቸኝ። የቱ? ጽናቴ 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 አ እንደውም እኮ መጀመሪያ ቀልጄበታለሁ። እ እ በጣም ነው ይደርኩ። አ ደስ ይላል። እቺ የክራሩ አንተን ደስ ነው ልጅ። አ ታምባለች። ለማንኛው ላይክ ሼርስ ኮሜንት ሰብስክራይብ አድርጉ። በኔክስት ቪዲዮስ ከመጣ አረ አምሉኛ መሰራል ይሄን አሰራውስ አውዳሚ የጦር መሳሪያ ነው መሆኑ ጆሮአችሁ ላይ ይመቻችሁ ቻው።